ኃይል በመጠቀም መንግስትን ለመቆጣጠር በመሞከርና በሌሎች ተመሳሳይ ወንጀሎች ተጠርጥረው የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች በመጪው ሰኔ አጋማሽ በሚደረገው ምርጫ ሊወዳደሩ ነው። የፓርቲው ሊቀመንበር አቶ እስክንድር ነጋን ጨምሮ የፓርቲው መሪዎች በምርጫ እንዲወዳደሩ ከዚህ ቀደም ፍርድ ቤት ወስኖላቸው ነበር። ይሁንና ብሔራዊ ምርጫ ቦርድ ፖለቲከኞቹን በተወዳዳሪነት ለመመዝገብ እንደሚቸገር አስታውቆ ነበር። የፌደራል ሰበር ሰሚ ችሎት ፖለቲከኞቹ ተጠርጣሪዎች እንጂ ያልተበየነባቸው በመሆናቸው በምርጫው መወዳደር እንደሚችሉ በይኗል። የባልደራስ ለእውነተኛ ዲሞክራሲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ እንዳሉት ምርጫ ቦርድም የፍርድ ቤቱን ውሳኔ ተቀብሎታል። ሰበር ሰሚ ችሎት በወሰነ ውሳኔ መሰረት ምርጫ ቦርድ መጀመሪያ ላይ ለፈጻሚነት አስቸግረናል ብሎ ምላሽ ሰጥቶ በደብዳቤ ከዛኛ አፈጻጸም ጠየቅነው አፈጻጸም ውስጥ ተወስኗል። እነሱ ቦታ የሚጠቁ ሰዎችን ዝርዝር ከሰጠን ቆይተናል። ለምርጫ ቦርድ እነዛን ሰዎች አስወጥተን ነው እነዚህን የምናስገባ። ለምሳሌ የካክፍለ ከተማ ላይ ያስገባነው ሰው አለ፣ እሱ ይወጣና እስክንድር ነጋ ይገባል። በስንታዊ ቸኮልም እንደዛው፣ በቀለስ ይሁን በአስካለ ደምልም እንደዛው ነው የሚሆነው። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደክሳ ዛሬ በፌዴራል ከፍተኛ ፍርድ ቤት ቀርበው ሲያስረዱ ውሳኔውን ለመተግበር ታትሞ የነበረ 1.3 ሚሊዮን የእጩዎች መመዝገቢያ ወረቀት መወገዱን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው አቶ እስክንድር ነጋ፣ አቶ ስንታየሁ ቸኮል፣ ወይዘሮ አስቴር ስዩምና ወይዘሮ አስካለ ደምልን ተክተው በእጩነት ቀርበው የነበሩ ፖለቲከኞች በየተመዘገቡባቸው የምርጫ ጣቢያዎች ላይ በሕግ ጥላ ስር ያሉት አራቱ መሪዎች ይወዳደሩባቸዋል። ሱዳን ውስጥ የዛሬ 2 ዓመት ለተቃውሞ አደባባይ የወጡ የሀገሪቱ ዜጎችን የገደሉና ያሰቃዩ ወታደሮች ለፍርድ እንዲቀርቡ በብዙ ሺህ የሚቆጠር ሕዝብ ዛሬ በአደባባይ ሰልፍ ጠየቀ። ሱዳን ውስጥ መጀመሪያ የሀገሪቱን የረጅም ጊዜ ገዢ ዑመር ሐሰን አልበሽርን፣ ኋላ ደግሞ ወታደራዊ ሁንታውን በመቃወም ካርቱም መከላከያ ሚኒስቴር ሕንፃ ፊት ለፊት ሰፍረው የነበሩ ሰልፈኞችን የሱዳን ጦር ኃይል መበተን የጀመረው የዛሬ 2 ዓመት የዛሬን ዕለት ነበረ። ያኔውን ተቃውሞ ሰልፍ ያደራጁት እንደሚሉት የሱዳን ጄኔራሎች በተለያዩ ከተሞች በሰልፈኞች ላይ ያዘመቱት ጦር 128 ሰልፈኞችን ገሏል፣ በብዙ መቶ የሚቆጠሩ አቁስሏል፣ ሴቶችን ደፍሯል፣ ደብድቧል። ዛሬ ርዕሰ ከተማ ካርቱምን ጨምሮ አደባባይ የወጣው ሰልፈኛ ወንጀሉን የፈጸሙና ያስፈጸሙ የጦር አዛዦች እስካሁን ድረስ ለፍርድ አለመቅረባቸውን በጥብቅ አውግዟል። በግድያው የሚጠረጠሩ ጄኔራሎችን የቀየጠው የሱዳን የሽግግር መንግስት ጉዳዩ እንዳይጣራ እያድበሰበሰ ነው ተብሎ ይወቀሳል። የዛሬውን ሰልፍ የጠራው የሱዳን የባለሙያዎች ማህበር ነው። የሱዳን ጦር የዛሬው ሰልፍ ከመጀመሩ በፊት ወደ መንግስት መስሪያ ቤቶችና ወደ የጦር ሰፈሮች የሚወስዱ በርካታ ዋና ዋና መንገዶችን ዘግቷል። በመቶ የሚቆጠሩ ስደተኞችን አሳፍረው የሜዲትራኒያን ባህርን በመቅዘፍ ላይ እንዳሉ ከትናንት በስቲያ የሰመጡ ሁለት ጀልባዎች አሳፍረዋቸው ከነበሩ ስደተኞች ቢያንስ 20 ሳይሞቱ እንዳልቀረ የተባበሩት መንግስታት ድርጅት አስታወቀ። የቱኒዚያ ባህር ኃይል ከትናንት ጀምሮ ባደረገው አሰሳ ሁለቱ ጀልባዎች አሳፍረዋቸው ከነበሩ 109 ስደተኞችን በሕይወት ማትረፉን የአገሪቱ መከላከያ ሚኒስቴር አስታውቋል። በሕይወት ከተረፉት ሰባዎቹም የሱዳንና የኤርትራ አንዱም የግብፅ ዜጎች ናቸው። ስለ ተቀሩት ስደተኞች ዜግነት የተባለ ነገር የለም። የቱኒዚያ ባህር ኃይል ተጨማሪ ሁለት አስከሬኖች ማግኘቱን አስታውቋል። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት አይኦኤም በምህጻሩ እንዳስታወቀው ጀልባዎቹ ካሳፈሯቸው ስደተኞች ከ20 የሚበልጡት ከእንግዲህ በሕይወት መትረፋቸው አጠራጣሪ ነው። ባለፈው ሳምንት እዚያው ቱኒዚያ ጠረፍ አጠገብ አንድ ጀልባ ሰምጦ 15 ስደተኞች ሞተው ነበረ። ይህ ዶቼ ቬለ ነው። ባለፉት 6 ወራት ውስጥ ከ2 ቢሊዮን የሚበልጥ የዓለም ሕዝብ የኮሮና ተህዋሲ መከላከያ ክትባት አንዴ ወይም ሁለቴ መውሰዱ ተነገረ። አጃንስ ፍራንስ ፕሬስ ክትባቱ መሰጠት ከጀመረበት ካለፈው ጥር ጀምሮ ያጠናቀረው መረጃ እንዳመለከተው በ215 ሀገራትና ግዛቶች የሚኖር ከ2.1 ቢሊዮን የሚበልጥ ሕዝብ ክትባቱን ወስዷል። በርካታ ዜጎችን በመክተብ እስራኤል ከዓለም የመጀመሪያውን ደረጃ እንደያዘች ነው። በፈረንሳው ዜና አገልግሎት መረጃ መሰረት ከ10 እስራኤላዊ 6ቱ ሙሉ ክትባቱን ማለትም ሁለቱንም ወስዷል።
ካናዳ 59 ከመቶ ለሚሆነው ህዝቧ የመጀመሪያውን ክትባት በመስጠት ሁለተኛ ደረጃ ላይ ትገኛለች። ከፍተኛ የህዝብ ቁጥር ካላቸው ሀገራት ቻይና ለ 704.8 ሚሊዮን ዩናይትድ ስቴትስ ለ 296.9 ሚሊዮን ህንድ ለ 221 ሚሊዮን ህዝቦቻቸው የመጀመሪያውን ክትባት ሰጥተዋል። የአውሮፓ ህብረት አባል ሀገራት በአማካኝ ከየአስር ዜጋቸው ለየአራቱ የመጀመሪያውን ክትባት ሰጥተዋል። ጀርመን ከአጠቃላይ ህዝቧ ለ 43.6 ከመቶ የመጀመሪያውን ክትባት በመስጠት ከህብረቱ አባል ሀገራት የመጀመሪያውን ደረጃ ይዛለች። በዘገባው መሰረት 6 ሀገራት እስካሁን ክትባቱን አልጀመሩም። ሰሜን ኮሪያ፣ ሃይቲ፣ ታንዛኒያ፣ ቻድ፣ ብሩንዲና ኤርትራ። የኮሮና ተዋሲ ስርጭትን ለመክታት የበለጸገው ዓለም በጋራ መጣር እንደሚገባው የብሪታንያው የጤና ሚኒስትር አሳሰቡ። የብሪታንያው የጤና ሚኒስትር ማት ሃንኮክ ዛሬ ለቡድን 7 አባል ሀገራት የጤና ሚኒስትሮች እንደነገሩት የኮሮና መከላያ ክትባት ለሁሉም ሀገራት ካልተደረሰ ተዋሲውን መቆጣጠር አይቻልም። ሚኒስትሩ እንደሚሉት ክትባቱ በተለይ ዝቅተኛና መካከለኛ ገቢ ላላቸው ሀገራት እንዲዳረስ የቡድን 7 አባል ሀገራትም ሆኑ ሌሎች የበለጸጉ ሀገራት የክትባቱ ዋጋ የሚቀንስበትን ስልት በጋራ መቀየስ አለባቸው። Well, we need to work together to expand access to vaccines globally. ክትባቱ በዓለም አቀፍ ደረጃ ለሁሉም እንዲዳረስ በጋራ መጣር አለብን። በተለይ ዝቅተኛና መካከለኛ ገቢ ላላቸው ሀገራት ክትባቱን ለማዳረስ የምናደርገው ትልቅ አስተዋጽኦ ክትባቱን በዝቅተኛ ዋጋ ማቅረብ ነው። እኛ ማለትም ብሪታንያ የኦክስፎርድ አስትራዜኔካ ክትባትን ለሁሉም ለማዳረስ የምናደርገውም ይህንኑ ነው። ፋይዘርን የመሳሰሉ ሌሎች ኩባንያዎችም ወደዚህ አቅጣጫ የመጡ ነው። ጥሩ ነው። ከዚህ ወረርሽኝ የምንላቀቀው መላው ዓለም ከወረርሽኙ ነጻ ሲሆን። We're only going to get out of this global pandemic when the whole world is able to get out. ከአስር ቀናት በኋላ የሚሰበሰቡት የቡድን 7 አባል ሀገራት መሪዎች ከሚወያዩበት ርዕስ አንዱ የኮሮና ተዋሲ መከላከያ ክትባት ምርትና ዋጋ ነው። የሩሲያና የቤሎሩስ የስለላ ድርጅቶች የምዕራባውያን የጠብጫሪነት መርህ ያሉትን ሴራና ስራ ለመመከት ተባብረው እንደሚሰሩ አስታወቁ። SVR በሚል ምህጻረ ቃል የሚጠራው ጠንካራው የሩሲያ የውጭ የስለላ ድርጅትና የቀድሞዋ የሶቪየት ህብረትን የስለላ ድርጅት ስም የወረሰው የቤሎሩሱ KGB መሪዎች ስራቸውን ስለሚያቀናጁበት ስልት ተወያይተዋል። ከሁለቱ ባለስልጣናት ውይይት በኋላ ሞስኮና ሚኒስክ ላይ የወጣው ተመሳሳይ መግለጫ እንደሚለው ሁለቱ ሀገራት የአንድ ማህበር አባላት ናቸው። መግለጫው የሁለቱን ሀገራት ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ደህንነት ለማጥፋት የተቃጣ ያለውን የምዕራባውያንን ሴራ ለማክሸፍ የስለላ ተቋማቱ በጋራ ይሰራሉ። የቤሎሩስ የስለላና የጸጥታ ኃይላት የፕሬዝደንት አሌክዛንደር ሉካሼንኮ መንግስትን የሚተች አንድ ብሎገርን ያሳፈረ የመንገደኞች አውሮፕላንን ሚኒስክ አስገድደው አሳረፈው። ብሎገሩን ካሰሩ ወዲህ ወትሮም በጠብ የተሞላው የሚኒስክና የምዕራባውያን ግንኙነት ጨርሶ ተበላሽቷል። ኃይል በመጠቀም መንግስትን ለመቆጣጠር በማሴርና በሌሎች ወንጀሎች ተጠርጥረው የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ መሪዎች በመጪው ምርጫ ሊወዳደሩ ነው። የፓርቲው መሪ አቶ እስክንድር ነጋና 3 ባለስልጣናት እስር ቤት ሆነው በምርጫው እንዲወዳደሩ የተፈቀደላቸው ከተከታታይ የፍርድ ቤት ሙግት በኋላ ነው። በብዙ ሺህ የሚቆጠር የሱዳን ህዝብ የዛሬ 2 አመት በርካታ ሰላማዊ ሰዎች የገደሉ የሀገሪቱ ጦር ኃይል አዛዦችና ባልደረቦች ለፍርድ እንዲቀርቡ ዛሬ በአደባባይ ሰልፍ ጠየቀ። የሱዳን ጦር ባልደረቦች ለተቃውሞ ሰልፍ አደባባይ የወጡ በመቶ የሚቆጠሩ ሰላማዊ ሰዎችን መግደል፣ መድፈርና መደብደብ የጀመሩት የዛሬ 2 አመት የዛሬን ቀን ነበረ። አሜሪካና ኢትዮጵያ መካከል የተካረረው የዲፕሎማሲ ሽኩቻና አለመግባባቶች ከአፍሪካ ቀንድ ቀጠና ባሻገር ሁለቱን ተቀናቃኝ ኃይላትንም ጭምር ተጎጂ እንደሚያደርግ የዘርፉ ባለሙያተኞች ተናግሯል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
የሰሜን ኢትዮጵያው የትግራይ ጦርነት እንደዋና ሰበብ የቀረበበት የቅርብ ጊዜው የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት ያልተለመደ መንገድን መጀመር ከተለያዩ ዘርፍ ተንታኞችና ባለሙያዎች በርካታ ትርጉም ያሰጠ ነው። ምዕተ ዓመትን የተሻገረ የተባለለት የሁለቱ ሀገራት ግንኙነት በተለይም ከቅርብ ጊዜያት ወዲህ በአፍሪካ ቀንድ ሽብርተኝነትን በጋራ በመከላከል ጎልቶ የወጣን ተግባር አሳይቷል። ይሁንና ከሳምንታት በፊት በኢትዮጵያ ትግራይ ክልል ተፈጽሟል በተባለው የሰብአዊ መብት ጥሰት ዋሽንግተን በኢትዮጵያ ላይ መጣል የጀመረችው ማዕቀብ ተጠናክሮ የመሄድ አዝማሚያን ካሳየ ለቀጣናው ምን አንድምታ ይኖረው ይሆን ብለን በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት መምህርና የኢንስቲትዩቱ ዳይሬክተር ዶክተር ዮናስ አዳየን ጠየቅናቸው። ግሎባላይ የሆነ በሚሄደው ዓለም ላይ አንድ ብሎ አሁን መናገር በጣም ያስቸግራል። አጭር ምሳሌ ሰብአዊ ደህንነት ወይም ሂውማን ሴኩሪቲ ኢሹ ቻይና ሆነ ግዛት የተነሳው ኮቪድ መላውን ዓለም እንዳዳረሰ ይህንን በማየት ብቻ አካባቢ ሰላም ከሩቅም ይወከረው ይህንም ሰላም አልሆንም ብሎ ማሰብ የአሜሪካ ሰላም መካከለኛው ምስራቅ የአፍሪካ ሰላም ሲረጋገጥ ነው። በዚህ አሁን ኢትዮጵያም ኤርትራ ምትለው ማዕቀብ ያን አካባቢ ብቻ አይደለም የሚመደው አሜሪካንን ጭምር ነው። አሜሪካ በአፍሪካ ከላይቤሪያ በመቀጠል ከኢትዮጵያ ጋር አመታትን የተሻገረ የተሳሰረ ግንኙነት ነው ያላት ያሉን ዶክተር ዮናስ የሀገራቱን ግንኙነት የሚያሻክር የትኛው ምርምጃ ከቀጣናው ባሻገር ሁለቱንም ሀገራት ተጎጂ የሚያደርግ ነው ብለዋል። አንዱ ትንሽ ነው ትልቅ የሚባል ሀገር የለም። እያንዳንዱ ሀገር የራሱ አስተዋጽኦ አለው። ክልከላ ይሁን ኢኮኖሚ ማዕቀብ ይሁን ሁሉንም ሀገሮች በጋራ ይጎዳል እንጂ ለአንዱ ብቻ ብሎ ማሰብ ዓለም አቀፍ የፒስ ጥናትን ካለመገንዘብ የሚነሳ። ሌላው አስተያየት ሰጪ በኢንስቲትዩቱ የሰላምና ደህንነት የሶስተኛ ዲግሪ ተማሪ አቶ ኩማ በቀለ የዓለም አቀፍ ፖለቲካ የሚወሰነው በጂኦፖለቲክስ ነው። በተለይ ኢትዮጵያ በአፍሪካ ቀንድ ያላት ተሰሚነት ወይም ደግሞ ተጽዕኖ ጠንካራና ከዚህ በፊትም በጥሩ ሚናዋ ነው የምትታወቀው። በሰላምና ደህንነት ረገድ የአሜሪካና የኢትዮጵያ ግንኙነት እጅግ በጣም ጠንካራ ነበሩ ማለት ነው። አሁንም ቢሆን የዲፕሎማሲው ዴፊሲት ያው በዲፕሎማሲው ስራ ነው መፍትሄ የሚያገኘው። በኢትዮጵያ በኩል ክፍተቶችም ካሉ እውነታውን በአግባቡ አርቲኩሌት ማድረግና የዓለም አቀፍ ማህበረሰቡን በአግባቡ ማሳመን መቻል የኢትዮጵያ መንግስት የቤት ስራ ነው ብዬ አስባለሁ። ከመቶ ሚሊዮን የተሻገረ የህዝብ ቁጥር ያላትና በቆዳ ስፋትም በቀጠናው ሰፊ የሆነች ኢትዮጵያ ላይ የሚደረግ የትኛውም አደጋ ጦሱ ለዓለም አቀፉ ማህበረሰብ የሚተርፍም በመሆኑ እውነታ ላይ የተመሰረተ የዲፕሎማሲ ስራ በሁለቱም ወገኖች ሊተገበር ግድ ይለዋልም ነው የሚሉት ባለሙያው። ኢትዮጵያ ላይ ሃርድ ኢንተርቬንሽን ይወስዳሉ ብዬ አልገምትም። ኢትዮጵያ ውስጥ የሚከሰት ችግር ወደንም ጠላንም ቀጥታ ጅቡቲን የሚመለከት ነገር ነው የሚሆነው። ለኬንያም እንደዛ ነው። የኢትዮጵያ ዲስትራክሽን ምን ያህል ቀጠናውን ሙሉ በሙሉ ሊረብሽ እንደሚችል ጠንቅቆ ያውቃሉ፣ እጅግ በጣም ይጠነቀቃሉ ብዬ አስባለሁ። እና በዋናነት እዚህ አካባቢ ያለው ቀጠና ብዙ ችግር ያለበት አካባቢ ስለሆነ ባለው ችግር ላይ ሌላ ችግር ማምጣት ማለት ቶታሊ ቀጠናውን ማጣት ነው ለነሱ። ይህንን ማድረግ አይፈልጉም ቶታሊ። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት ኃላፊው ዶክተር ዮናስ አዳዬ ቀጣናውም ሆነ የሁለቱን ሀገራት ዲፕሎማሲያዊ መካረር እልባት ለመስጠት ሁለት ነጥቦችን ተግባራዊ ማድረግ በቂ ነው ይላሉ። የመጀመሪያው የኢትዮጵያ ውስጣዊ አንድነትን ማጠናከር ነው። ሁለተኛ አሜሪካ አድሚኒስትሬሽን ውስጥ የኢትዮጵያ ዲፕሎማቶች መሆናቸውን ማሳወቅ። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፊልትማን ኬንያን ጨምሮ በመካከለኛው ምስራቅ አገራት ጉብኝት እያካሄዱ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳስታወቀው ልዩ ልዑኩ በዚህ ጉዟቸው የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚቻልባቸው ጉዳዮች ላይ ከየአገራቱ ባለስልጣናት ጋር ይመክራሉ ተብሏል። ከአትላንታ ጆርጂያ ታሪክ ኃይሉ ተጨማሪ ዘገባ ልኮልናል። አምባሳደር ጄፍሪ ፊልትማን ዩናይትድ ስቴትስ በኢትዮጵያና በሌሎች አፍሪካ ቀንድ አገሮች ያሉ ጉዳዮችን እንዲከታተሉ የሾመቻቸው ከፍተኛ ዲፕሎማት ናቸው። አምባሳደሩ በቀደመ ተልኳቸው በኢትዮጵያ ጉብኝት በማድረግ ከከፍተኛ የመንግስት ባለስልጣናት ጋር ተገናኝተው መወያየታቸው ይታወቃል። ፕሬዚደንት ጆ ባይደን ባለፈው ሳምንት ኢትዮጵያን አስመልክተው ባወጡት መግለጫ ላይ ልዩ ልዑኩ ለሁለተኛ ጊዜ ወደ አካባቢው ሀገራት እንደሚያቀኑ መግለጻቸውን ተከትሎ
ye ambassadoru yeethiopia gubinyet tetebqo yenebere bihonum saakkatwat qartwal yeheg balumuyanna ye politika tentany atwa samen mekonnin ambassadoru wede ethiopia lehidubet yalwachun mekniyatochna gemmetoch yasreddallu gin kazi ke visa restriction usani bahala gin ertra tuchon ethiopia matwaqa kone ethiopiam betigray ust yallo sabayna demokrasiya beritsin indikeber matarq የተክሳቁ ማታለት ሆነ ወደሚቀጥለው ማዕቀብ እንሄዳለን ብለዋል የኢኮኖሚ ማዕቀብ እንጨምራለን ብለዋል ስለዚህ አሁን ኦሬዲ በኢትዮጵያ ላይ የወሰኑት ውሳኔ ደግሞ ከመሆኑ አንፃር ከኢትዮጵያና ኤርትራ የተሰጣቸው ሄናር ቤተባሉትን ያደርጋሉ ወይስ አይደለም የሚሉትን ጄፍሪ ፌልትማን ሄዶ ማጣራት አይጠበቅባቸውም እዛው ትግራይ ውስጥ ያሉ የአሜሪካ ተወካዮች ይህንን ሪፖርት ሊያደርጉ ይችላሉ የሚል አንድ ግምት ሊኖር ይችላል ስለዚህ ያልሄዱበት አንድ ምክንያት ኦሬዲ የኢትዮጵያ መንግስት ላይ አጣመንግስት አሁን የተሰጠው ነው ማድረግ የተባለው ነገር ያደረገው ነው ወይስ አይደለም የሚለውን በሚመለከት ሳውዝ ክራይስ ያለው የአሜሪካ አሁን የአውሮፓ ተወካዮች ሊገልጹት ስለሚችል ይመስላል አቶ አሳመን እንደሚሉት በአሁን ወቅት በኢትዮጵያና በአሜሪካ መካከል ያለው ግንኙነት መቀዛቀዝ አምባሳደር ፊልትማን ወደ ኢትዮጵያ ለመሄዳቸው በመክንያትነት ሊጠቀስ ይችላል። ወደ ኢትዮጵያ ሄዱበት ምክንያት በግልጽ እንደሚናገረው አሜሪካ በኢትዮጵያ ላይ የፊቷን አዙራለች ይላል። ስም ሌላ ግምት ይሁን አምባሳደሩ አሁን የጉብኝዋቸው ያሉ የመካከለኛው ምስራቅ አገራት በአፍሪካ ቀንድ ፖለቲካ ውስጥ ተጽዕኖ ማሳደር የሚችሉ መሆናቸውንም የህግ ባለሙያውና የፖለቲካ ተንታኙ አስረድተዋል። የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚቻልባቸው ጉዳዮች ላይ ለመምከር አምባሳደር ፊልትማን ኳታርን፣ ሳውዲ አረቢያን፣ የተባበሩት አረብ ኤሚሬቶችንና ኬንያን ይጎበኛሉ ተብሏል። ከየሀገራቱ ከፍተኛ የመንግስት ባለስልጣናት ጋር በመገናኘት በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ያለውን አለመግባባት ለመፍታት በሁሉም አካላት ዘንድ ተቀባይነት ያለው ስምምነት እንዲደረስ ይመክራሉ ሲል የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ አብራርቷል። ለዶቼ ቬሌ ታሪኩ ኃይሉ ከአትላንታ ጆርጂያ። በአማራ ክልል ምራብ ጎጃም ዞን ይልማና ደንሳ ወረዳ ባንዳንድ ቀበሌዎች የሌላ ፖለቲካ ድርጅት አባላት በመሆናችን ብቻ የየቀበሌ ብልጽግና አመራር ምርጥ ዘርና ማዳበሪያ እንዳንወስድ ከለከሉን ሲሉ አንዳንድ አርሶ አደሮች አመልክቷል። የወረዳው አስተዳደር የተባለው ነገር ሐሰት ነው ሲል የአማራ ዲሞክራሲያዊ ኃይሎች ንቅናቄ በመጻሩ አዴሃንና ኢዜማ አመራር አባላት ችግሩ በተጨባጭ መፈጸሙን ተናግሯል። ከባህር ዳር ዓለም ነው መኮንን ተጨማሪ ዘገባ ልኮልናል። ከመርጫው መቃረብ ጋር በተያያዘ ፓርቲዎች የየራሳቸውን ደጋፊ ለማብዛት የተለያዩ የቅስቀሳ ጥረቶችን እያደረጉ ነው። ፓርቲዎች በተለያዩ የመገናኛ ዘዴዎች ህጋዊ በሆነ መልኩ ከመያደርጉት የመረጡኝ ቅስቀሳ ባለፈ በጫናና ባልተፈቀዱ ቦታዎች ጭምር ቅስቀሳ ሲያደርጉ እንደነበር በተለያዩ መድረኮች ይገለጻል። ሰሞኑንም በአማራ ክልል ምራብ ጎጃም ዞን ይልማና ደንሳ ወረዳ ኢፋትራ፣ ዳባልና ቆቀር በተባሉ ቀበሌዎች የየቀበሌው የብልጽግና ሹማምንት የአዲሃንንና የኢዚ የማአባል አርሶ አደሮች ምርጥ ዘርና ማዳበሪያ እንዳያገኙ እንደከለከሏቸው አርሶ አደሮች ተናግረዋል። ዘር ተከለከሉ ሲዋጣ አርገን ተቀመጠ ማሽላ ዘር ደማንዶው ማዳበሪያ ደግሞ አንዳሰብ አስቀጥሞ ዛሬም ማዳበሪያ ይሰጣል የሚያለቁ ሰዎች ማታ አሉ። ዛሬ የተፈጠረው በቃ ዛሬ አሁን የተላጡ አይሰጣችሁም ሰልፍዳችኋል የሱን ትከርፍ ለብሳችኋል የሱንን መብረጫ አስር ይዛችኋል የተባለ ምልክት ዛሬም የተከለከሏቸው ሴቶችም ማያለቀሱ ነው ቤታቸው እያኮን የገደደብን ያህል ነው ኢፋትራ ቀበሌ ትናንት ከ50 እስከ 60 የሚሆኑ አርሶ አደሮች በሌላ የፖለቲካ ድርጅት ስብሰባና ሰልፍ ተገኝታቸዋል። እንደዚሁም የድርጅቶቹን የምርጫ ምልክትና የመቀስቀሻ አልባሳት ለብሳቸዋል በመባላቸው ማዳበሪያ መውሰድ እንዳልቻሉ ገልጸዋል። በማዳበሪያም በማሽላ ዘርም ሌሎች ጓዶች እንደተቃቀሱት ያው ለየት ለየት እያደረጉ እኛውን ወደ 50 ወደ 60 ሰው የሚሆን የተነፈቀ ነው። የምክንያታቸውማ በሌላ ባለዳቸዋል ነው መነሻቸው እሱ ነው የሚመስለኝ። ወደዚህ አባል ያው ምን ግልጽ ነው ደህና እነሱ መብታቸው አይደለም እያሉን መሰለኝ ዩሪያ ነው የከለከሉን። ዳብ እንኳ በተለያየ በፊት ነው የክሌም በተለያየ
ቦታ አግኝቻለሁ። ዩሪያ ግን ዛሬ ተከልክለናል። አንድ የልማና ዲንሳ ወረዳ ኢዜማ ስራ አስፈጻሚ አባል ለዶች በሌ እንደተናገሩት ድርነት ማዳበሪያ ኢዜማ አባሎች የሆኑ በሙሉ ተከልክለው ኢዜማ ይስጣችሁ ሂዱና ኢዜማን ጠይቁ እኛ እንሰጣችሁ ብልጽግናን የሚደግፈንን ብቻ ነው የምንሰጠው በማለት ተባረው ከዚህ ከወረዳ አስተዳዳሪው ድረስ መጥተው እንኳን ጠይቀው መፍትሄ የተሰጣቸውም አሉ። እስካሁን ድረስ ደግሞ መፍትሄ ያልተሰጣቸው አሉ። በተለይ ወደ ዳባል ቀበሌ ልዩ ጎጡ ባህር ድንቦች የተባለ ሰሞኑን ራሱ በዚች ሁለት ቀን ውስጥ ተከልክለው ግን እስካሁን ድረስ መፍትሄ አልተሰጠም። ቆቀርም በተመሳሳይ የቆቀሩ መፍትሄ የተሰጠውም አለ ያልተሰጠውም አለ። የአማራ ክልል የፖለቲካ ፓርቲዎች የጋራ መድረክ ሰብሳቢና የአማራ ዴሞክራሲያዊ ኃይሎች ንቅናቄ ሊቀመንበር አቶ ተስፋውን አለምነህ ድርጅቱ በእርግጥ መፈጸሙን አመልክተው ጉዳዩን በጋራ መድረኩ እንደሚወያዩበት አመልክተዋል። ጥቃቅን ችግሮችንም ከፍ ያሉ ችግሮችንም አንስተን ተወያይተን አቅጣጫ አስቀምጠን ነበር። ነገር ግን እነዛ ባስቀመጥናቸው አቅጣጫ መሰረት እየሄዱ አይደለም። ችግሮችም ተባብሰው እዚህም እዛም በርካታ ችግሮች እየተከሰቱ ነው ያሉ። እነኚህ ችግሮች አሁን እኔ በግለሰብ ደረጃ ይሄ ነው የምልህ ነገር አይኖርም፣ ግን የጋራ ምክር ቤቱን ጠርተን የጋራ አቋም እንይዛለን። እንደ ፓርቲ እኔ በሊቀመንበርነት የመራውን ፓርቲ ብትወስድ የኔ አባሎች በግልጽ ማዳበሪያና ዘር እየተከለከሉ ነው። ይሄ እጅግ አስነዋሪ የሆነ ተግባር እየተፈጸመ ነው። ሌሎችም ፓርቲዎች ለጋራ ምክር ቤቱ ያቀረቡታሉ። እነኚህን ችግሮች ይዘን በቅርብ እንሰበሰባለን። ለመንግስትም ማድረግ የሚገባንን ነገር አድሬስ እናደርጋለን እንጂ ችግሮች በጣም ተባብሰዋል። የይልማና ዲንሳ ወረዳ ዋና አስተዳዳሪ አቶ አስናቀ ቢሰማኝ ግን የተባለው ሁሉ ሐሰት መሆኑን ተናግረዋል። እንደዚያ የሚባለኛ ወረዳ ላይ የለም፣ ውሸት ነው። እስካሁን ድረስ በዚህ መንገድም አልሰጠንም። እኔ ችግርም የለብንም። በነገራችን የትኛው ሰልፍ ላይ ስነሱ ወጡ ተብለው ነው በዚያ ልክ የሚከለከሉ? እኔ በዚያ ልክ አይደለም ያለው። የአማራ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ምክትል ኃላፊ አቶ ጥላሁን ወርቅነህም ስለተባለው ነገር ሪፖርት እንዳልደረሳቸውና ሁኔታውን እንደሚያጣሩ ለዶቼ ቬለ ገልጸዋል። በክልላችን እስካሁን ድረስ ሌሎች ተፎካካሪዎችም በብዙ መንገድ ባረጋገጡልን ባለፈውም የጋራ መግለጫም ያወጣ ነው ብዙ መሻሻሎች እንዳሉ መሰረታዊ ችግር እንደሌለ ነው። እና አሁን ያነሳው ነገር መረጃው የለንም። ተመራ እስከ ምርጥ ዘር እስከ ምናምን የሚደርስ ነገር በፍጹም ይኖራል የሚል እምነት የለኝም። የእኛን መዋቅር በአጠቃላይ የሰጠነው ስልጠና ከዚያ የሚያስወጣ ስልጠና ሰጥተናል። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። የኦሮሚያ ክልላዊ መንግስት 95 በመቶ ድርሻውን ያዘበትና የግንባታ ሂደቱ ለ8 አመታት የተጓተተው ማተሚያ ድርጅት ገላን ከተማ አገልግሎት መስጠት መጀመሩ ተገልጧል። ሜልባ ማተሚያ አክሲዮን ማህበር በሰዓት 65000 ትመቶችን የማምረት አቅም ያላቸውን ጨምሮ በርካታ ዘመናዊ የዘርፉ ቴክኖሎጂዎችን ያሟላ ስለመሆኑም ተነግሮለታል። በብዛት ከጀርመን ሀገር የተገዙ የትመት ማሽኖቹ በአገሪቱ የዘርፉ ሙያተኞች ማሽኖችን ከመትከል ጀምሮ ሰራተኞችን እስከ ማሰልጠን ከፍተኛ ድጋፍ ስለመደረጉም ተነግሯል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል። ግንባታው ተጠናቀው ወደ ማምረት ሂደቱ ለመግባት የ8 አመታት እድሜን ያስቆጠረው ግዙፉ የማተሚያ ድርጅት ሜልባ ፕሪንቲንግ ፐብሊሽንግ እና ፓኬጂንግ አገልግሎት መስጠት ከጀመረ አንድ ወር ሆኖታል። የምርት ማዕከሉን በኦሮሚያ ክልል ገላን ከተማ ያደረገው ኩባንያው የላቁ የተባሉትን የህትመት ማሽኖችን ተክለው ግንባታውን ለማጠናቀቅ 1.4 ቢሊዮን ብር ገደማን ወጪ ማድረጉም ነው የተገለጸው። የፋብሪካው ግንባታ እንዲህ ረጅም ጊዜ እንዲጓተት የሆነው ለምን ይሆን? ለኩባንያው ስራ አስኪያጅ አቶ መሐመድ ቃሲም ያቀረብንላቸው ቀዳሚ ጥያቄ ነበር። ፋብሪካው የሚቋቋምበት ቦታ የማግኘት ነገር እሱም የተወሰነ ጊዜ ይወስዳል። ግንባታ 3-4 ዓመት አካባቢ ቆይተናል። ማሽን ግዢም እንደዚሁ እጅግ በጣም ዘመናዊ ስቴት ኦፍ ዘ አርት ያሟሉ ማሽኖችን መግዛት እንዳለበት መጀመሪያ እንደ አቅጣጫ ያስቀመጠ ስለሆነ ብዙ ጨረታዎች እንዲወጡ ተደርጓል። ፕሪንቲንግ ለዚህ ክልል እንደዚሁም ለዚች ሀገር እንደሚያስፈልግ ብቻ ነበረ ያኔ ማለት ነው። ስለዚህ ምን አይነት ቴክኖሎጂ ነው ያለው የምለውን ነገር ማንም አያውቅም። ዓለም ያለችበት ደረጃ ምንድን ነው የምለውን ነገር ደግሞ ዩሮፕ ውስጥ ብዙ ሀገሮች ከታዩ በኋላ መግዛት ያለብን ማሽን ደረጃዎች ያሟላ መሆን አለበት ተብሎ መጀመሪያውኑ የተቀመጠው ማለት ነው። ይሄ ረዥም ጊዜ ነው የወሰደው። የማሽኖቹ ተከላ ረዥም ጊዜን የሚወስድ መሆኑና የኮቪድ-19 ወረርሽኝ መከሰት ቢያንስ የፋብሪካውን አገልግሎት የመስጠት ጊዜን በአንድ ዓመት ማራዘሙ ተነግሯል። ከዚህ ቀደም በሀገር ውስጥ ያልነበሩ የህትመት ቴክኖሎጂን ማካተቱ የተነገረለት ፋብሪካው በውጭ ሀገራት ሲታተሙ የነበሩ ህትመቶችን ተቀብሎ ለማተም የሚያስችል ቁመና ላይ ነው ተብሏልም። እያንዳንዱ ማሽን እንግዲህ የራሱ የሆነ ፊቸር አለው ከሌሎቹ የሚለይበት
ማለት ነው። በአጠቃላይ ግን ጅግ በጣም ዘመናዊ አቅም ያላቸው ማሽኖች ናቸው ያሉን። የመማሪያ መጻፍቶች እናተማለን፣ የፓኬጂንግ አገልግሎት እንሰጣለን፣ የሌብሊንግ አገልግሎት እንሰጣለን፣ ኮመርሻል ፕሪንቲንግ፣ ጋዜጣ ደረሰኞች፣ ወደ 40 የተለያዩ አይነት ስራዎችን እንሰራለን። በጣም ዘመናዊ የሆኑ ማሽኖች ናቸው። አንድ ማሽን በሰዓት 65000 ኮፒ ፕሪንት ማድረግ ይችላል ማለት ነው። በእኛ ሀገር ውስጥ እንደዚህ አይነት ነገር የለም። ሁለተኛ ደግሞ ፉል ከረር በማተም በሁለቱም በኩል ኮትድ የሆኑ ወረቀቶችም ህትመት የሚሰጠው ይሄ ድርጅት ብቻ ነው። ለምሳሌ በኢትዮጵያ አየር መንገድ የሚታተመው ሰላምታ መጽሔት እኛ ሀገር ውስጥ አይታተምም። ምክንያቱም በሁለቱም በኩል ወረቀቱ ኮትድ ነው። ይህንን ህትመት አገልግሎትም እንጀምራለን ማለት ነው። የሜልባ ማተሚያ 95% የአክሲዮን ባለድርሻ የኦሮሚያ ክልላዊ መንግስት ሲሆን ከ5% የማይበልጥ ድርሻ በውስን ባንኮችና ባለሀብቶች ተይዟል። ኩባንያ ወደ ስራ እንዲገባ በተለይም መሰረታዊ እውቀቶቹን ሰራተኞቹን በማስጨበጥ ረገድ በጀርመን የባቫሪያን ግዛት ድጋፍ ከፍተኛ እንደነበርና አሁንም አስፈላጊውን ድጋፍ እያደረጉ መሆኑን ስራ አስኪያጁ አቶ መሐመድ አክለው ተናግረዋል። ፕሬስ ማሽኖች ተብሎ የሚጠሩት ማሽኖች አሁን የተገዙት ከጀርመን ነው። እንደዚሁም ፖስት ፕሬስ ማሽኖች፣ ፐርፌክት ባይንዲንግ የሚባል ማሽኖች የተገዙት ከጀርመን ነው። ጀርመን ውስጥ ያሉት ሰፕላየሮች ጥሩ ቴክኖሎጂ ለማምጣት ሰራተኛ በማሰልጠን በምንሰራቸው ስራዎች ሁሉ ድጋፍም ሲያደርጉልን ነበሩ። ጂአይዘድ ሃምቡርግ ካለው ዋና መስሪያ ቤት ጋር ስልጠና እዛ እንድናገኝ ሰፊ ድጋፍ ነው ያደርጉልን ማለት ነው። አዳራሹን በነጻ በመስጠት በስልጠና የሚያስፈልጉ ቁሳቁሶችን በማሟላት በተለይ ባቫሪያን ኦፊስ ከፍተኛ ድጋፍ ነው ያደርግልን። ከአንድ ዓመት በላይ ከኛ ጋር ቆይተዋል። ስነ ጽሁፍን ለመደገፍ በተለይም የህትመት ዋጋ በመናሩ በርካታ ጸሐፊያን በየመደርደሪያው ያከማቹት የዳበረ ሀሳብ መጽሐፍ ሆኖ እንዲወጣ ሜልባ ማተሚያ ሚናውን በምን አይነት መልኩ ይወጣ ይሆን? ለአቶ መሐመድ ቃሲም ያቀረብኩት ጥያቄ ነው። ማሳተምም ከብዷቸው አዘጋጅተው ሸልፍ ላይ ያስቀምጡ ብዙ ናቸው። ይህን እንግዲህ ከአቅም አንጻር የእነሱን ችግር ለመፍታት ምንም የሚከብደን ነገር አይኖረንም። ነገር ግን ገና ወደ ስራ እየገባን ስለሆነ ፖሊሲ መቅረጽ ይፈልጋል። እንደ አጠቃላይ ግን ይሄ ፋብሪካ መቋቋሙ ይህን ችግር ይቀርፋል የሚል እምነት አለኝ። በአሁን ጊዜ ፋብሪካው በ50 ሚሊዮን ብር ከኦሮሚያ ትምህርት ቢሮ የተቀበለው የገዳ ስርዓት ትምህርት የተማሪዎችና የመምህራን መጻሕፍትን እያተመ ይገኛል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። እስራኤል ከዚህ ቀደም ታይቶ የማይታወቅ አይነት ጥምር መንግስት አቋቁማለች። አዲሱ መንግስት እስራኤልን ለረጂም ጊዜ ያገለግሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁን ስልጣን እንዲያከተም ያደርጋል። አዲሱ ፓርቲን ያቋቋሙት የግራና የቀኝ ተቃራኒ የፖለቲካ አመለካከት ያላቸው ፓርቲዎች ናቸው። አዲሱ መንግስት በአገር ውስጥም ሆነ በውጪ ብርቱ ፈተናዎች ይጠብቁታል ተብሏል። በአገር ውስጥ አዲሱ መንግስት የነበረው አቀባበል ቀዝቀዝ ያለ እንደሆነም የኢየሩሳሌሙ ዘጋቢያችን ዜናነ መኮንን ገልጦልናል። ስቱዲዮ ከመግባታችን ጥቂት ቀደም ብሎ ለዜናነ ቃለ መጠይቅ አድርጌለታለሁ። አዲሱ መንግስት እስራኤል ውስጥ የነበረውን ስሜት በማብራራት ይጀምራል። ስሜቱ የቀዘቀዘ ነው። አንዳንድ ሰዎች እንደሚሉት ምል በእስራኤል ታሪክ የመጀመሪያ ነው የሚባለው። ምክንያቱም ከአረቦች ጋር ባለው ለ11 ቀንም ጦርነት ሌላም ችግሮች ሪሊ ሊወጡት ይችላል ወይ የሚለው ነገር ነው። እና በአብዛኞቹ ዜጎቹ የቀዘቀዘ ስሜት ነው። ስሜቱ ምን አይነት መሰለ፣ ዳንስ ተጀምሮ ስቴፖ የጠፋበት አይነት ነገር ነው ያለው። እና እስኪ እናያለን የሚል ስሜት ነው ያለው። ደስተኛ ነው ለማለትም አስቸጋሪ ነው። እና ሌላው በናታንያሁ ንግግሮች አሉ። ሁለት ኦፖርቹኒስት የሆኑ አድርባይ የሆኑ ኃይሎች የግራና የቀኙ ተጣምረው እዚህ ደረጃ ላይ መድረሳቸው ለሀገሪቱ በጣም አደገኛ ነው የሚል ነው። እና ሰው ይህን ያህል ስሜት አልሰጠውም። እስኪ እናያለን አይነት ነገር ነው። እነዚህ አሁን ተጣምረው መንግስት የመሰረቱት ፓርቲዎች የፖለቲካ አቋማቸው ራሱ የተለያየ እንደሆነ ነው የሚገለጸው። የተወሰነ ነገር እስኪ ለአድማጮቻችን እስራኤል ራቅ ብለውም ለሚከታተሉ ምን አይነት ፓርቲዎች ናቸው? እስራኤልስ ምን የተለየ ነገር ይዘው መጥቷል? አዎ፣ ምንድን ነው መሰለህ፣ አንደኛው የቀኝ ክንፍ ነው። የቀኝ ክንፉ የፓለስቲኒያን መንግስት መቋቋምም የለበትም የሚል ነው። ሰፈራውንም የሚያጠናክር ነው። የግራው ደግሞ የዛ ኦፖዚት ነው። እና ሁለት የተራራቁ ሁኔታዎች ናቸው ያሉት። እና አንዳንድ ሰዎች የሚሉት ምንድን ነው፣ ጥሩ ያልሆነ ጋብቻ አለ ነው፣ ያልተቀደሰ ጋብቻ ብለው ነው የሚጠሩት። ስለዚህ በእነዚህ መካከል ምን ያህልም እነዚህ መንግስት ሊዘልቁ ይችላሉ ወይ የሚል ነው። እንግዲህ በሮቴሽን ነው እና ምን ያህል ይዘልቃል የሚለውም ስጋት አላቸው። ሰው ከተለያየ አገር የመጣ ስለሆነ አገር ትቼ እንደገና አገር እንዳላጣ የሚል ሁኔታዎች አሉ። ሌላው ስጋቱ ምንድን ነው? አዲስም ፕሬዚደንት ተመርጧል። ይህም ደግሞ የሌበር ፓርቲ ነው፣ የግራ ክንፍ ነው ማለት ነው። ስለዚህ የግራዎችና እና ቀኞቹ ይሄ ለህዝቡ በጣም አስጊ የሆነ ሁኔታ ነው መስሎ የሚታየው። የባጀት ጉዳይ አለ፣ ሌላም ጉዳዮች አሉ። በሌላ በኩል ናታንያ ትንሽ የሰራቸው ብዙ እንትኖች አሉት። እነዚህ ሰዎች ልምድ የላቸውም፣ ገና ወጣቶች ናቸው የሚልም
የሚልም ስሜት አለና የያዙት አይዲዮሎጂ ደግሞ ሊያግባባቸው የሚችል አይደለም እና ኦፖርቹኒስቶች ናቸው አባባል አለ። እንግዲህ ሁለት የተለያዩ የግራና የቀኝ በአካባቢው ላይ ባላቸው አቋም ራሱ በፍልስጤምም ይሁን በመካከለኛው ምስራቅ እንዲሁም በአለም ላይ ያላቸው የፖለቲካ ምልከታ የተለያየ ነው። እንዴት አድርገው ሊዘልቁ ነው ያሰቡት? በተለይ የውጭ ጉዳዩን ፖሊሲውን ይመስላል። አዎ ሰዎቹ ምን መሰለ ላይዘልቁ ይችላሉ የሚላል አንዳስጊ ሁኔታዎች አሉ። ምክንያቱም የተለያየ አይዲዮሎጂ ያላቸው ናቸው። በሌላ በኩል ምንድነው ሊከተል የሚችለው አሁን የናታንያሁንም እየተቃወማቸው ያለው ነው። አሁን የሚከተለው የቀኙ ክንፉ በተደጋጋሚ ሰልፍ ያደርጋል። እንግዲህ የተቃውሞ ሰልፎች ሊካሄድ ነው ማለት ነው እዚህ ሀገር። እና የሚተበቀው ይሄ ነው። እስኪ እንግዲህ wait and see ነው። እንግዲህ እስኪ እናያለን አይነት ነገር ነው። ግን አብዛኛው ሰው ደስተኛ አይደለም። አድማጮች፣ እስራኤል ውስጥ ተቃዋሚዎች ስላቋቋሙት የጥምር መንግስትን በተመለከተ የመካከለኛው ምስራቅ ዘጋቢያችን